ይህ አስደናቂ ኅብረ ኮከብ ኦሪዮን በግዕዝ አሪ በዕብራይስጥ ኦአሪዮን ሲሆን ትርጉሙ እንደ ብርሃን የሚወጣ የሚል ነው ሌላው ቃል ደግሞ ቸሲል ሲሆን ጠንካላ ጀግናና ግዙፍ የሚል ፍቻዎችን ይሰጣል ክቡራና ክቡራን እንደምንቆያችሁ እንደምናረፈዳችሁ በያላችሁበት ሀገር ሰላማችሁ ይብዛ ዛሬ የተገኘው ትልቁ ምክንያት ማዛሮት መጽሐፌ ወጥቷል በጣም ደስ ብሎኛልና ክቡራን ተመልካቾቻችን ብዙዎቻችሁ ወዳችሁታል አድንቃችሁታል በእጅጉ አመሰግናለሁ በያላችሁበት ሁሉ ሰላማችሁ በእጅጉ ይብዛ በማለት ስለዚህ ድንቅ መጽሐፍ ማስተዋወቅ እፈልጋለሁ ለእኔ በመሰረታዊ ነገሩ ሀአራተኛ መጽሐፌ ነው ሀአራት መጽሐፍትን እንግዲህ ለሀገሬ ለኢትዮጵያ በርክቻ በዚህም እጅግ ደስ ይለኛል በተለይ ማዛሮት በከዋክብት ላይ በፈጣሪ የተጻፈ የማይጠፋ ህያው ምስጢር ይላል ብዙዎቻችሁ እያነበባችሁ ነው ማንበብ ብቻ ሳሆን ደግሞ በሰማይ ላይ የሚታይ በእውነት ስለሆነ ደግሞ አንብባችሁ ደግሞ ወጥታችሁ ይሄንን የጻፍኩትን በሰማይ ላይ እንድትመለከቱት ሀሳብ አስተያየቴን እሰጣለው እንግዲህ ዳጎስ ያለ ገጽ ነው 376 ገጾችን ይዟል ማዛሮት የሚለው መጽሐፍ ለአራት ምዕራፍን የከፈልኩት እንደሚታወቀው አንድሮሜዳ ቁጥር አንድ ና አንድሮሜዳ ቁጥር ሁለት ከዶክተር ጌትነት ፈለቀ ጋራ በመሆን ሰፊ የሆነ የቀደምት ኢትዮጵያውያን የስነ ፈለክን ስልጣኔ ዳሰናል እንደምታውቁት ፕላኔቶች ተዳሰዋል ምን ያልዳሰስነው ነገር አለ ቢያንስ ሁለቱም አንዱ ወደ 430 ገጽ በላይ ነው አንዱም እንደዚ ከ መቶ ገጽ በላይ ነው በአጠቃላይ ወደ ኦልሞስት ሁለቱም 900 ገጽ ይሞላሉ በዚህ ሁሉ የኢትዮጵያን ስነፈለክና ሳይንሱ እንዳሰናል አሁን አንድሮሜዳ ቁጥር ሶስት እየተዘጋጀ ነው ይህም የምስራች ነው አሁን ይሄኛው ግን ትንሽ ለየት የሚለው መጽሐፍ ቅዱሳዊ ስነፈለክ ነው ይሄ ሁሉ በቅዱስ መጽሐፍ ላይ ስነፈለክ እንዴት ተገልጿል የሚለውን የተነተንኩበት ይልቁኑ ደግሞ የሰማይ ምልከታ ለሚያደርጉ ሰዎች ስፕሪል ሲምቦሊዝም ይባላል ወይ ስፕሪል ሲምቦል እንለዋለን መንፈሳዊ ምሳሌነታቸው ምንድን ነው የሚለውን ተንተን ያደረኩበት ነው ማዛሮት እንግዲህ መጽሐፉ ለሌላችሁ ወይም ልትገዙ ለተዘጋጃችሁ ውስጡ ያለውን ማውጫዎቹን በተወሰነ መልኩ ዳስስላቸዋለሁ የመጀመሪያው ምዕራፍ እንግዲህ ስለ ፀሐይ ሰፊ ነገርን የያዘ ነው በጣም ብዙ ርዕሶች በውስጡ አሉ ለምሳሌ የፀሐይ ትልቀት በመጽሐፍ ቅዱስ እንዴት ተገልጧል ይላል የፀሐይ መጠን ደግሞ ከሳይንሱ ጋር አነጻጽሬበታለሁ ፀሐይና መጠሪያዋ የሚል ራሱን ችሎ አለ ለምሳሌ ኦሪያሬስ ትባላለች ቶማስስ ትባላለች ጀንቨር ትባላለች ፀሐይ ትባላለች አሚር ትባላለች ይሄ ሁሉ ፍቿን በዝርዝር የያዘ መጽሐፍ ነው ሌላው የፀሐይ ግለቷ ራሱ ትኩሳቷ በቅዱስ መጽሐፍ እንዴት ተገልጧል በሳይንስስ ጉልበቷ እንዴት ተገልጧል የሚለው በዝርዝር አለበት ሌላው ፀሐይን መመልከት የሚያመጣው የአይን ጉዳት በተለይ ዩቪ ሬስ ከባድ የአልትራቫዮሎት ጨረር አይንን እንዴት ሊጎዳ እንደሚችል እንዴት አስቀድሞ ቅዱሱ መጽሐፍ እንደጠቀሰው ተንተን ያደረግኩበታለ ውደተ ፀሐይን በመጽሐፍ ቅዱስ ዳስ ታስቻለው ውደተ ፀሐይን በሳይንስ አይቸዋለው ይልቁኑ ደግሞ የፀሐይ ብርሃን ለአትክልት እንዴት ይጠቅማል በልብ ለሚሳቡ በእግር ለሚሽከረከሩ በክንፍ ለሚበሩ የባህር ፍጥረታት የፀሐይ ሙቀት ምን ይጠቅማቸዋል የሚለውን ቅዱሱ መጽሐፍ ምን እንዳለው ሳይንስ ምን እንደሚል አነጻጽረው ያቅርቤበታለሁ ይልቁኑ የፀሐይ መጨለምና መጽሐፍ ቅዱስ ይሄ ወጣም በጣም በጣም ወሳኝ ነው ክብራን ተመልካቾቻችን በተለያየ ጊዜ ፀሐይ ጨልማለች በሙሴ ዘመን እንደምታውቁት ሶስት ቀን በግብፃውያን ላይ ጽኑ ጨለማ ነበረ ጌታችን ሲሰቀል ጨለማ ሌላ ደግሞ የሚጠበቅ ጨለማ አለ እና ስለሱ ዝርዝር በጣም የዳሰስኩበት ነው የፍርድ ጨለማ መደበኛ የፀሐይ ግርዶሽ በዝርዝር ተዳሷል ይልቁኑ ደግሞ ወደፊት ምርምር ማድረግ ለምትፈልጉ በተለይ ዮሐንስ ረአይን ላይ ያለውን የፀሐይ መጨለም በተለይ ከቴትራድ ከብለድሙን ከደም ጨረቃ ጋር ተያይዞ ሱፐር ብለድሙን ጋራ መቁጠር ለምትፈልጉ የመቶ አመት ሰንጠረዥ ነው ያዘጋጀውትና በደንብ እንድትመለከቱት በዚ አጋጣሚ ሀሳብ አስተያየትን ይሰጣሉ ሌላው ቀደምት ኢትዮጵያን የደረሱበት የአቀድ ግርዶሽ 13ተኛው አቀድ ግርዶሽ በስንት ዓመተ ምህረት ላይ እንደሚከሰት እስካሁን ያለፉት 1 ሁለቱ ግርዶሾች በየትኛው ዘመን ላይ እንደተከሰቱ በዝርዝር ይዟልና በጣም ተወዱታላችሁ ኩራን ተመልካቾቻችን ሌላው የፀሐይ ምሳሌነት በጣም በዝርዝር ነው እዚህ ላይ የቀረበው በተለይ ከሃይማኖት ትምህርት አንጻር በምስጢረ እንዴት ትመሰላለች በኢየሱስ ክርስቶስ ፀሐይ እንዴት ትመሰላለች አራቱ ወቅቶችና አራቱ ወንጌላውያን እንዴት እንደሚነጻጸሩ ለምሳሌ መጸው ከወንጌላዊ ሉቃስ ጋራ ሀጋይ ከዮሐንስ ጋራ ጸደይ ደግሞ ከማቴዎስ ጋራ ክረምት ደግሞ ከማርቆስ ጋራ ያላችሁን አስገራሚ ንጽጽር ከአራቱ ነባር ንጥረ ነገሮች ጋር የተዳሰሱበት ክፍል አለ የረቡ ፀሐይና ጌታችን ምሳሌነት በዝርዝር ተጠቅሷል ፀሐይና ክብረ ቅዱሳን ፀሐይና ሰዎች ፀሐይና ስርዓተ ቤተ ፀሐይና መከራ እነዚህ ሁሉ በቅዱሳት መጽሐፍ የተተነተኑ በሳይንስ ሊቃውንት የታተቱ ሁሉ በምዕራፍ አንድ ላይ ከገጽ መጀመሪያው ገጽ ጀምሮ እስከ ሰባ ገጽ ድረስ በዝርዝር አይቻለው ሰባ ገጽ ሙሉ ስለ ፀሐይ ምሳሌነት ነው እንድታነቡ በዚያው አጋጣሚ መልእክቴን አስተላልፋለሁ ሁለተኛው ምዕራፍ ከዋክብት ናቸው ከዋክብት ሰባሰገል በኮከብ ተመርተው ክርስቶስ ጋር ደርሰዋልና ከዋክብት በጣም ብዙ ምስጢር አላቸው በተለይ የመጽሐፍ ቅዱስና የከዋክብት ቁጥር እንዴት እንደሆነ ከሙሉ ጥቅስ ጋር የከዋክብት ቁጥርና ሳይንስ ተዳሰዋል የከዋክብት ልዩነት የሚገርም ነው ሁሉም ከዋክብት አንድ አይነት አይደሉም ሁሉም ይለያያሉ ልዩነታቸው እንዴት ተጠቅሷል የሚለው ሌላው ደግሞ የሚዘምሩ ከዋክብት በተለይ ድምፅ የሚያወጡ ከዋክብት አሉ እነሱ ምን አይነት ድምፅ ያወጣሉ በጆሮ ማንሰማው ግን ድምፅ አላቸውና ስለ ከዋክብት ድምፅ መጽሐፍ ቅዱስ ምን ይላል ሳይንስ ምን በዝርዝር ሌላው ሮያል ስታርስ የምንላቸው አራቱ ሊቃነ ከዋክብት በዝርዝር ተዳሰውበታል በደንብ አንብቡ ህልመልሜሌክ ምልክኤል ብርኬል ናሬል በሳይንሱ ደግሞ አንታረስ እና ፎማል ሀውት ሌሎችም እና ሬጉለስ ሁሉ ተዳሰውበታል ሮያል ስታርስ በዝርዝር ከነ ሙሉ ምሳሌነታቸው ነው ሌላው የከዋክብት ምሳሌነት በዝርዝር ያየነው አንዱ ክፍል ነው ለምሳሌ በልአም ኮከብ ከያይቆብ ይወጣል ያለው እንዴት እንደሆነ በዝርዝር ያሰናል ክቡራን ተመልካቾቻችን ኮከብ ከያይቆብ ይወጣል ይላል ያኮከብ ማን ነው ሌላ በጣም የሚገርመው የንጋት ኮከብ ወይም ቦርኒንግ ስታር ወይም ቬኑስ በኢየሱስ ክርስቶስ እንዴት ትመሰላለች የሚለውን በዝርዝር ጥናቱ ያጠና ቀርቦበታል ሌላው ማዛሮት ማዛሮት ራሱ ምንድን ነው መጽሐፉን ካላነበባቸው ልታቋት ችሉም ክቡራን ተመልካቾቻችን ማዛሮት ብዙ ምስጢር ነው እና ማዛሮት የሚለውን ቃል ደግሞ ለመጀመሪያ ጊዜ የተናገረው ራሱ እግዚአብሔር ነው እና ብዙዎቻችሁ ማዛሮት ምንድን ነው እያላችሁ ጠይቃችሁኛል እንግዲህ ማዛሮትን ራሳችሁ በማንበብ ብቻ ታውቁታላችሁ እዚ ጋር ስደርሱ የሚል እምነት አለኝ ሌላው አባስድስቱን ኮንስታሌሽኖች ሙሉ ትርጓሜ አስራሁለቱ ዞዲያክ ከዋክብት አሉ እንደምታውቁት 1ሁቱ መገብታ አውራ የሚባሉ 1ሁቱ ከዋክብት አሉ እነሱን የሚከተሉ ደግሞ ተባባሪ ህብራተ ከዋክብት አሉ በአጠቃላይ አባስድስቱም ኮንስታሌሽን ከነ ሙሉ ትርጓሚያቸው ጋራ ማዛሮት መጽሐፌ ይዟል ይዟል ተመልካቾቻችን ለምሳሌ የቪርጎ ህብረ ኮከብ ስትወጣ እንዴት እንደምትታይ መልኳ ጭምር በዝርዝር የቀረበበት ነው የኮማ ህብረ ኮከብ ተዳሷል ሴንታውረስ ተዳስሷል በኦቲስ ተዳሷል አንቡት ሌላ የሊብራ ህብረኮ ተዳስሷል ተዳሷል ከዞዲያክ ውስጥ እሱ የሚከተሉ ደግሞ የሳውዘርን ክሮስ የደቡብ መስቀል ህብረኮከብ ከብ ተዳሷል ሉፑስ ጥንቸሉ ተዳሷል ኮሮና አክሊል የሚመስለው ህብረኮከብ ከብ የያዘው ሰፊ ነገር ሃይማኖት በዝርዝር ዳስሽበታለሁ ሌላው ስኮርፒዮ ነው የአቅራብ ብረ ኮከብ መቼ ይወጣል መቼ ይታያል ስያሜው ምንድን ነው ዝርዝሩ አለ እሱን የሚከተሉ ደግሞ ሰርፐንስ አለ ይሄ እባብ የሚመስለው ኦፊውከስ አለ እሱን የተቆጣጠረው ሄርኪውልስ አለ ይሄን ሁሉ ምንድን ያዙት ምስጢር በሰማይ ላይ እንዴት እናያቸዋለን ከነ ሙሉ የስዕል ገለጸው ጭምር አስፍሬበታለሁ ሌላው ሳጅታሪስ ህብረኮከብ ተዳሷል በተለይ ቀውስ የሚባለው ዞዲያክ ኮከብ ሊራ በገናዋ በገና የምትደረድሩ ካላችሁ ሌላ በገና አለ እጅግ የተለየ በገና ክቡራን ተመልካቾቻችን የሊራ ህብረ ከብተዳሷል የኤራ ህብረ ከብተዳሷል ድራኮ አስፈሪ ህብረ ኮከብ የያዘው መንፈሳዊ ምስጢር ራሱ እግዚአብሔርን የፈጠራቸው ምን መልእክት ያስተላልፋሉ ከማዛሮት ነው የምታገኙት ሌላው ካፕሪኮርነ እብረኮከብ ኮከብ ተዳስቷል መቼ ይታያል ከነ ቅርጹ ከነ ከዋክብት ስያሜው በመላው ዓለም በኢትዮጵያን ጨምሮ ያለውን ዳስሽ ያለው ሳጂታ እብረ ኮከብ አኪዊላ የሚወደድ ንስር ነው ከነ ንስሩ መቼ እንደሚታይ ዛሬ ተዳሳል ዴልፊኑስ የተዳሰሰ ብረ ኮከብ ነው ክብሯን ተመልካቾቻችን ሌላው ደለው አኳሬስ ብረ ኮከብን ዳሰስ አድርጌዋለው አኳሬስ ብዙ ምስጢር አለው ማደጋ ውሃ ያፈሳል መቼ ይታያል እንዴት ይታያል ምንድን ነው ምሳሌነቱ ከኔ ሳይሆን ከመጽሐፉ እንድታገኙት መልእክቴ ነው የፓይሲስ አውስትሪኑስ ብረ ኮከብ ተዳሷል በራሪው ፈረስ ፔጋሰስ ኢትዮፒኮስ ተዳሷል ሳጂነስ? ምብረ ኮከብ በተለይ ፔጋሰስ አሁንም ይታያል ወጣ ብላችሁ በሰማይ ላይ ግሬት ስኮር ኦፍ ፔጋሰስን ማየት ትችላላችሁ በተለይ ኢትዮጵያ ያላችሁ ወጣ ብትሉ ሚገርም ነው ማርካ ብዙ ነገር አለው እሱ ሁሉ ከነ ሙሉ ምሳሌው ተዳሷል ሌላው ፓይሲስ ነው ሁት ነው ተዳሷል በአንድ ብረ ኮከብ አንድሮሜዳ አንድሮሜዳ ልዕልታ ኢትዮጵያ ምሳሌ ምሳሌነቷ ተዳሷል ሴፌዎስ ኪንግ ኦፍ ኢትዮጵያ ንጉሰ ኢትዮጵያ የተባለው ህብረ ኮከብ በትሩን ይዞ ይታያል ዘውዱን ተቀዳጅቶ በሰማይ ምሳሌነቱ ምንድን ነው በዝርዝር መጽሐፍ ይዟል ሌላው ኤሪስ ሐመል ህብረ ኮከብ ካሲዮፒያ በዙፋኗ ላይ የተቀመጠችው ንግስት ካሲዮፒያ ብረኮከብ ኮከብ ምሳሌነቷ ምንድን ነው ንግስት ሰርታ በሰማይ ላይ ምናያት ቤት አቅጣጫ ወጣ ብላችሁ አሁን ተመልከቱ ወይም ፕሮግራም ያያችሁ በስተ ሰሜን አቅጣጫ ታያት አላችሁ ንግስት ሰኦር ኤምኦር ደብሊው ስለዚህ የሷ ምሳሌነቷ እንዳስሻለሁ ሌላው ሴተስ ሲሞንስተር የባህር አውሬ የተባለው ህብረ ኮከብ ሙሉ ምሳሌነቱን በዝርዝር ተዳሷል ሌላው ፐርሰስ ፐርሲየስ ህብረ ኮከብን በዝርዝር ከነ መንፈሳዊ ስፕሪችዋል ሲምቦልነቱ ምሳሌነቱ ጋር ተዳሷል ሌላው የሰውር ህብረ ኮከብ ተውረስ ተውረስ ተዋጊው በሬ አልዴባራን ታቁታላችሁ ነበልባል የሚመስለው ምንድን ነው ፍቺ ለምንድን እንደዛ በሰማይ ላይ የሚታየው በዝርዝር ተዳሷል ኦሪዮን ህብረ ኮከብ ኦሪዮን በቅዱስ መጽሐፍ ላይ ተደጋግሞ ተጠቅሷል ከነ ሙሉ ጥቅሱ ኦሪዮን አልኒላም አልኒታክ እነ ሚንታካ ቀበቶቹ ተዳስሰዋል በብዙ ምሳሌ ቤተልጅ ውስጥ ተዳስሰዋል ነሳይፍ ተዳሰዋል ረስንቱ ዝርዝሩን መጽሐፊ ላይ ታገኝታላችሁ አውሪጋ መልካሙ ረኛ የተባለው ህብረ ኮከብም ኦሪዮና ጠገብ የሚታይ ነው በተለይ ከተውረሳ አጠገብ በደንብ ይታያል ምሳሌነቱ በዝርዝር ተዳስሷል ሌላው ጀሚና ህብረ ኮከብ ሙሉ ትርጉሙ ነው የተዳሰሰው ሌፐስ ተዳሷል ካኒስ ሜጀር ተዳሷል ካኒስ ማይነር ተዳሷል በጣም ዝርዝር ምስጢር አላቸው ከመጽሐፍ የታገኙታላችሁ ልለው የካንሰር ወይም ዞዲያ ክብረ ኮከብ ሰርጣን ሸርጣን ምንለው ክብረ ኮከብ ምሳሌነቱ ምንድን ነው የሚለውን በዝርዝር ተዳሰናል እነ ኡርሳ ማይነር እነ ኡርሳ ሜጀር አርጎ መርከቡ የመርከቡ ህብረ ኮከብ በስፋት ከነሙሉ ምሳሌነቱ ተዳሷል ሌላው የመጨረሻው አንበሳው አሰድ ሊዮ ሊዮ ብሮ ኮከብ እንግዲህ ሃይድራ ክራተር ክራቴር ብረ ኮከብ የኮርቨስ የቁራሆ ብረ ኮከብ የያዙት ምስጢር የሚለው ሙሉ በሙሉ አባስድስቱም በደንብ አስተውሉ አባስድስት ኮንስተሌሽኖች የግሪኮሮማን አስትሮኖሚ ፕቶሎሚ ሁለተኛው ክፍለ ዘመን ላይ ጠንቀቅ አድርጎ ሰርቷቸው እነዛ ሁሉ ሙሉ ምሳሌነቷቸውን ያስሻለው ሌላው ከዋክብትና መላይክት የሚል ደግሞ ራሱን የቻለ ርዕስ አለ በደንብ ዋኙበት በምስጢሩ እያስባለሁ ሌላ ሰባቱ ከዋክብት እነዚህ የተለዩ ናቸው እነዚህ የተለዩ ናቸው በተለይ ምሳሌነታቸው ለምሳሌ ሸምሽ ፀሐይ እንድነው ምስጢሯ ቀመር ሁለተኛዋ ፊደላችን ሃሁ ሂሃሄህሆ ይላል መጽሐፉ ሽፋይን ላይ የምታዩት እሱ ነው ለምሳሌ ሌውስቲ ሀ ይላል ፀሐይ ሁድ ይላል ሁ ጨረቃ ሰኞ ሂ ማርስ መክሰኞ ይቀጥልና ሀ ማርስ ይልና ረቡ ይላል ቀጥሎ ሀሙስ ጁፒተር ሄ ይላል ህ ቬኑስ አርብ ይላል ሆ ሳተርን ቅዳሜ ይላል ለምንድን ነው ለታቱ የወከሉት የኢትዮጵያ ፊደላት የኢትዮጵያ ፊደል ምስጢር ነው እሱ እንዳስሻለው በተለይ መንፈሳዊ ምሳሌነታቸው ምንድነው አሁን ለምሳሌ ጁፒተር የሌላ ቋንቋ ነው እኛ ግን መሽተር ይላል ኦር ዜዴክ ወይም ጼዴቅ ይላል ምን ማለት ነው በጣም ብዙ አጣርድ ምን ማለት ነው መሪ ምን ማለት ነው ዙሁራ ምን ማለት ነው ለምን ለዕለታቱ ተሰጡ ብዙ ምስጢር አለው በጣም መንፈሳዊ ምስጢር አለው በጥልቀት ዳስሸዋለሁ ተመልካቾቻችን ለዚህ ነው ሁልጊዜ እምነት እውነት እውቀት ጥበብ ማስተዋል አመክኔው ሰውን ነፃ ያወጣሉ ከዛ ውጭ በጣም አስቸጋሪ ነው ኩርአን ተመልካቾቻችን ሁላ ሁልጊዜ በእውቀት መመላት መቻል አለብን ያን ጊዜ ልባችን ይሰፋል ልባችን ይሰፋል ብዙ ነገር እና ብዙዎች መጽሐፉን ያነበቡ ሰዎች ወጥተው ሰማይን መቃኘት መጀመራቸው ደግሞ በእጅጉ አስደስቶኛል የምፈልገው ነገር ይሄ ነው ከፍታ ያስፈልገናል እና ጊዜው የከፍታ የልዕልና ነው ስለዚህ ጊዜያችን በነገር የምናባከንበት በስሜት የምናባከንበት ጊዜ አይደለም ወደ ላይ ወደ ከፍታ በጥበብ በእውቀት በእምነት በአመክኒው በፈሪያ እግዚአብሔር በፍቅር ሆነን ምንሄድበት ዘመን ስለሆነን ቶሎ ከዘመኑ ጋር መሄድ ካልቻል ብዙ ችግር ነው የሚገጥመን ክቡራን ተመልካቾቻችን ስለዚህ እነዚህ ሰባቱ ከዋክብት እና ስፕሪቹዋል ከዋክብት የተባሉት ስነማ ሙሉ ትርጉሙ ከመጽሐፍ ቅዱስ አንጻር ጭምር በስፋት የሄድኩበት ነው ሌላ ከዋክብትና ቅዱሳን ከዋክብትና ፍርድ ከዋክብትን ማምለክ ደግሞ ኃጢአት እንደሆነ ጭምር በዝርዝር ነው የቀረበበት ሌላው የቤተልሔም ኮከብ ባለፈው ሰርቼላቸዋለ ዩቲዩብ ላይ ታስታውሱ እንደሆነ የቤተልሔም ኮከብ ምንድናት የቤተልሔም ኮከም እንድናት ሰባሰገል የመራቻቸው የሳይንሱ ተዳሷል የሃይማኖት ሊቃውን ተዳሷል ለምሳሌ የሳይንሱ አለም ሱፐርኖቫ ነው ብሎ ነበረ ውድቅ ሆነ ሜቴር ሻወር ሊሆን ይችላል ውድቅ ሆነ ጅራታማ ኮከብ ወይም ኮሜት ሊሆን ይችላል ተብሎ ውድቅ ሆነ ሰባሰገልን ወይም የስነ ፈለክ ተመራማሪዎችን የመረራችው የቤተለይም ኮከብ ማለት ነው ሌሎቹ ደግሞ የማርስ የጁፒተርና የሳተር ኮንጃንክሽን ግጥጥሞች ነው ብሏል ውድቅ ሆነ መጨረሻ ተአምራዊ ኮከብ ብሎ ሳይንሱ ደመደበ እያንዳንዱ እዚ ላይ ተሰንዶላቸዋል የነገረ መለኮት ሊቃውንት ደግሞ መልአክ ነው የመረራቸው የሚሉት ኮከብ ነው የመረራቸው የሚሉት ዝርዝሩ ተዳሷል ሌላው ሰባሰገልና የኦሪዮን ቀበቶ ተዳሷልን አሁን ይህም ፕሮግራም እንዳያችሁ ውስጥ ይወጣ ብላችሁ ሰማዩን ለመቃኘት ሞክሩ ኦሬውን ጀግ ነው ሰይፉን መዞ ያን የሳለምዱን በእጁ ይዞ በርከክ ብሎ ይታያል በሰማይ ላይ ቀበቶዎቹ አልኒላ አልሚታክ ሚንታካ ይባላሉ እንዴት ሰገል ተመሰሉ ደማቋ ኮከብ ሲሪየስስ እንዴት በቤተለይም ኮከብ ተመሰለች ሙሉን ምስጢር ለማወቅ ማዛሮትን ግድ ግድ ማንበብ ያስፈልጋል ያስፈልጋል አማራጭ የለም ክብራን ተመልካቾቻችን ሌላው ማነሳላችሁ ምዕራፍ ሶስት ጨረቃ ጨረቃችን በጣም መወዳት ናት እዚህ ብዙ የጨረቃ ምናምን ስዕል አለ ይሄ ክሮም አይደለም ክቡራን ተመልካቾቻችን እቺ የድርሰት ክፍሌ ናት መጽሐፍ ስጽፍ ቁጭ ስል ይሄ በጣም ደስ የሚል አርት ነው የምታዩት በጣም ያምራል እነዚህ ፕላኔቶች ይታያሉ እዚጋ ነክቸዋለው በጣም የተለየ አለም ሊዮ አለ ሌላ ጊዜ እነሱ እነሱን አሳያቸዋለው በጣም ደስ ይለኛል ሳያቸው በቃ ህሊናዬን ወደ ሰማይ ከፍ ከፍ ያደርጋል እንደዚህ አይነት ደማ ቀለማት ያላቸው ስዕሎች እጅግ እወዳለው እጅግ የሚገርሙ ናቸው እና ክሮማ አይደለም ኩራን ተመልካቾቻችንና ያው ነው በዚህ አጋጣሚ ጨረቃ ዛጋለች ከፍ ማድረግ አለብኝ ወደፊት አሳያቸዋለሁ ጨረቃ ምንድን ነው ምሳሌነቷ ለምሳሌ ጠፍ ጨረቃ የምትሆንበት ጊዜ አለ ጨረቃ ልደት አላት ትወለዳለች ምንድን ነው ልደት የሚባለውን ግማሽ ዋክሲን ጊቦስ ስትሆን አለ ሙሉ ጨረቃ ፉልሙን የምትሆንበት ምንድን ነው ከኛ ህይወት ጋር ያላት በተለይ ምሳሌነት ዳስሻ አለው የጨረቃ ጉድለት ምሳሌነቷ ምንድን ነው የሚለውም በዝርዝር ስለ ጨረቃ የዳሰስኩበት ክፍል አለ ሌላውም በጣም እጅግ ሊስባቸው የሚችለው ጨረቃና ማዕበል የሚለው ነውእና በቅዱስ መጽሐፍ ላይ ጨረቃ ከፍተኛ ማዕበል ሞገድ እንደምታስነሳ ተጽፏልና እኛም ራሱ ኦልሞስት ከ60 ፐርሰንት በላይ ውሃነን አንጎላችን 75 ፐርሰንት ሙሉ ውሃ ነውና። ሰዎች ሙሉ ጨረቃ ላይ እንዴት የሚነሳባቸዋል ስበቷ ለምንድን ነው ሁለት ሜትር ወደ ላይ ከፍ አድርጎ ማዕበል የሚያስነሳው መርከበኞች እንዴት ታስቸግራቸዋለች ውቅያኖስ ዳርቻ የሚኖሩት ምንድን ነው እኛ ስለ ያህላት ኢፌክት የሚለውን በዝርዝር የተዳሰሰበት ክፍል ነው ሌላ ጨረቃና እንስሳ አራዊት አይዋፍ ለምሳሌ ከፉልሙን በኋላ አውሬዎች በጣም እና አንበሳ በጣም ያድናሉ ምንድን ነው ምትፈጥረው ተጽዕኖ ውቅያኖስ ላይ ብቻ ሳይሆን እነሱ ላይ በዝርዝር የተሄደበት ነው ሌላው የጨረቃና የማንስትሬሽን ፔሪድ ሴቶች የወራዊ ውደት በተለይ የሚኒስትሪያል ውደታቸውና የጨረቃ ልደት ሴቶች እንግዲህ ፖሊኪላር ውደት አላቸው በተለይ እንቁላሉ ከፍ የሚልበት ግማሽ ጨረቃ ጋር ያለው ንጽጽር ልክ ወራ አበባ ባየች በ 14 ራተኛው ቀን ትጸንሳለች እና ጨረቃን በ 14 ተኛው ቀን ሙሉ ትሆናለች ምንድን ነው ምስጢሩ ግንኙነቱ ሚለ አለ የጨረቃ ጉለት በስፋት ተዳሷል ክቡራን ተመልካቾቻችን ይሄን ሁሉ ሰንዶ የያዘው ከነ ሙሉ መንፈሳዊ ምሳሌነቱ ማዛሮት ነው እና መጽሐፉ ለሌላችሁ እያስተዋወቅኳችሁ ነው የት እናገኛለን ለምትሉት ደግሞ መጨረሻ ላይ መረጃውን እሰጣቸዋሉ ስለዚህ ክብሯን ተመልካቾቻችን የምታገኙበትንም የስልክ አድራሻ አስቀምጣለው ባህርማዶ ላላችሁት መጽሐፉ እንዴት ይደርሳል እነግራቸዋለሁ ግን አስቀድሜ ስለዚህ አንዳ ነገር ገለጻ እያደረኩላችሁ ነው ሀሳብ አስተያየታችሁን ላኩ ሼር አድርጉ ሸር ነው መጥፎ እንጂ ሼር ጥሩ ነው ክብራን ተመልካቾቻችን ሸር መጥፎ ነው ሼር ግን ተገቢ ነው እና ማጋራት ደስታ ነው መስጠት ደግሞ የበለጠ ያስደስታል ከሁሉም ከሁሉም ደግሞ አፍቃሪ መሆን ደግሞ እጅግ የተለየ ስጦታ ነው ስለዚህ ልባችሁ ንጹ ሁን ርህሩ ሁኑ በጣም ቂመኞች አትኑ ጥላቻ ካይምሯችሁ አውጡ ደጋግሜ ነው መነገራችሁን ሰው ጥላቻ ቅናት ትንሽ እንኳን ጠብ ብሎ አይምሮ ላይ ካለበት ከአምላኩም ጸጋ ስለሚለይ ባካችሁ ንጹ ልቡ ለመያዝ ንሞክር የሚል ሀሳብ አለኝ መጨረሻ የሚገርማችሁ የመጨረሻው ምዕራፍ ስን አየርና መጽሐፍ ቅዱስ የሚል ሞር ከሜቴሮሎጂ ጋር የተያያዘ ነገር ነው ይዳሰስኩበትና ለምሳሌ ነፋሳትና መጽሐፍ ቅዱስ የሚል አንድ ክፍል አለው አስራ ሁለቱ ነፋሳት ምንድን ናቸው ሄኖክ ያያቸው አራት የምረት ነፋሳት አሉ ስምንት ማአተ ነፋሳት የሚባሉ የቁጣ ነፋሳት አሉና። ሁለቱ ለቱ እንዴት አድርገው እንደተሰናሰሉ ሁለቱ ምሳሌ ነታቸውስ ምንድን ነው ስምንቱ የቁጣ ነፋሳት አራቱ የምረት ነፋሳት የሚል አለ አቅጣጫቸው ተዳሰዋል የነፋሳት ስሞች ተዳሰዋል በተለይ የሄኖክ መጽሐፍ ላይ ትርጓም የሚጠተ ብርሃናት የሚል ደግሞ አንድ ትልቅ መጽሐፍ አለ ኢትዮጵያ ሊቃውንት የደረሱት እሱን ሁሉ እያመሳከርኩኝ የሰራው ስራ ነው ሌላው አደራደራቸው ሁሉና ምሳሌነቱ በዝርዝር ተዳስሳል አራቱ ነፋሳት አሉ የምስራቅ ነፋስ የምዕራብ ነፋስ የሰሜን ነፋስ የደቡብ ነፋስ የሚባሉ ምንድን ናቸው ሲነፍሱስ ምን ይመጣል ምድር ላይ ቅዱሱ መጽሐፍ ምን አለ ምሳሌነታቸው በዝርዝር ማዛሮት ላይ ተዳሷል ሌላው የነፋስ ሚዛንና ውደት በመጽሐፍ ቅዱስ ነፋስ ሚዛን አለው እንዴ እንዳትልኝ ከማዛሮት ታገኛላችሁ የነፋስ ሚዛንና እና ውደድ ደግሞ በሳይንስ ጭምር እንዴት እንደተረጋገጠ በዝርዝር ዳሰናል ሌላ መንፈስ ቅዱስና ነፋስ ለሐዋርያት ለምሳሌ በነፋስ አምሳል መንፈስ ቅዱስ ወርዷል ምንድን ነው ምሳሌነቱ በዝርዝር የተዳሰሰበት ነው ሌላው የነፋሳት ግብር በሥነ ፍጥረት ሊቃውንት ምንድን ነው የሚሰሩት እነዚህ ነፋሳት የሚለውም በዝርዝር የተሄደበት ነው ሌላው ደመና በጣም ደስ ይላል ደመና ብዙ ምስጢር አለው እና አይነቱ ራሱ ደመና አንድ አይነት አንድ አይደለም ደመና ብዙ አይነቶች አሉ እና ደመናና አይነቱ በቅዱስ መጽሐፍ እንዴት ተገለጠ በሳይንስ እንዴት ተገለጠ ደመናና ክብደቱ ከላይ ያለው ደመና ክብደቱ ከዘሆን ጋር ሚያነጻጽፉታሉ ከመኪና ጋር ግን ክብደቱ ምን ያህላል ቢወድቅስ ምን ይከሰታል ወይም ውሃውን ቢለቀው እሱ ሁሉ በዝርዝር ተዳስሷል ሌላው ደመናና ደግሞ ወደ መንፈሳዊ ትርጉም ሲሄድ የእግዚአብሔር ክብር ጌታችን ኢየሱስ ክርስቶስ እና ደመና ቅዱስ ድንግል ማርያም እና ደመና ዝናብን የያዘና ያለ ደመና ራቁ ደመና ይባላል ክቡራን ተመልካቾቻችን የተራቆተ ደመና ዝናብን ያለያዘ ያዘ ውሃ ምንድን ነው ምሳሌነቱ ደግሞ ዝናብን የተሸከመ ደግሞ ደመና ምንድን ነው ምስጢሩ የሚለውን በዝርዝር አይተናል በዚህ አጋጣሚ የኖቀስ ተደመና የደመና ግብፅ ለምሳሌ ግብፅ ላይ ታቃላችሁ እሳትና በረድ ባንድ ላይ እንደ ሰምና እንደ ፈትል ተያይዘው የወረዱበት አጋጣሚ ያለ ምሳሌነቱ ተዳሷል ደመና ሙሴ መናን የተሸከመችው ደመና ተዳሳለች ፈጣን ደመና ኢሳያስ የተናገረላትም ከነ ምሳሌዋ ጋራ ናዛሮት ላይ ተዳሷል ሌላ የመከራ ደመና ያስደነግጣል ጭጋግ የሚመጣበት ቀን አለ ይላል መቼ ነው እንዴት ነው የይ መከራ ደመና ሲወጣስ ሰማይ ላይ አላውቅም መልሱ ከማዛሮት ላይ ነው ሌላው ደመናና የአየር ትንበያ አሁን ለምሳሌ በአውሮፓ ያላችሁ በጣም ቀዝቃዛ ነው ስለዚህ በዚህ ሰዓት ዝናብ ስለሚዘንብ አለባበሳችሁን አስተካክሎ በረዶ አለ ተጠንቀቁ ወዘተርፈ የሚል አለ የፀሐዩ ጭ ዝናቡ የአየር አጠቃላይ ሁኔታው በዝርዝር ይታወቃልና መጽሐፍ ቅዱስና የአየር ትንበያ ምንድን ነው ያገናኛቸው በዝርዝር እዛ ላይ አለላችሁ ሌላው መብረቅና ነጎድጓድ መብረቅ የመብረቅ ብልሽታ የነጎድጓድ ድምፅ ማየትን ከመስማት ጋር የሚያስተባብሩ ሁለቱ ነገሮች አሉ ሁለቱም በዝርዝር ተዳሰዋል የመብረቅ ጥቅም ጥቅም አለው መብረቅ ታውቃላችሁ ሄኖክ ምን ይላል ለበረከት ወደ ጽጋብ ይበርቁ ይላል ለበረከትና ለጥጋ ብልጭ ይላሉ ይላል እነሱ ብልጭ ሲሉ እንዴት የተፈጥሮ ማዳበሪያ እንደሚገኝ በናይትሬት የበለጸ ዝናብ እንዴት እንደሚዘም ክቡራን ተመልካቾቻችን በዝርዝር መጽሐፉ ዳሶታል ሌላው ዝናብና መጽሐፍ ቅዱሱ ስለ ዝናብም አለው አለው በደንብ እንዴት ኢቫፖሬሽን ሳይክል በትነት እንዴት እየወጣ እንደሚዘንብ የኢትዮጵያው ሳይንቲስት ለምሳሌ አባይ ጊዮርጊስ ዘጋ ስጫን ተመራማሪ የነገረ መለኮት ሊቅ የነበረው እንግዲህ በ14 ክፍለ ዘመን ተነስቶ በተነጊሜ ረቂቅ ዘያቅሮ ለማይ የአረልጎም ቀላይ ወያወሎዶም ነዋ በዝናብትነት ከውቅያኖስ እንዴት ወደ ላይ እንደሚወጣ እንዴት ተመልሶ እንደሚዘንብ እንዴት ውደት እንዳለው ዝርዝር ሁሉ እዚህ ላይ ታገኛላችሁ ሁላን ተመልካቾቻችን ሌላ ዝናብና ሳይንስም በሚገባ ተዳሶበታል የባህር መንገድ አለ አቃላችሁ ለመጀመሪያ ጊዜ የባህር መንገድ የተገኘው እንዴት ነው መጽሐፍ ቅዱስ ስለ ባህር ውስጥ መንገድ ምን ይላል በተለይ መርከበኞች ያስፈልጋቸዋል መጽሐፍ ሌላው የመጨረሻው በረዶ ነው በረዶ እንግዲህ እኛ እናቅም ብዙ ኢትዮጵያ ያለን ባህር ማዶ ግን በተለይ በአውሮፓ ያላችሁ ኩራን ተመልካቾቻችን በጣም ነው በጣም ነው መታቁት ብርሁነቱ ራሱ እንዴት በመጽሐፍ ቅዱስ እንደተገለጠ በበረዶ ጊዜ ስለሚለበስ ልብስ መጽሐፍ ቅዱስ ምን እንደሚል የበረዶ ሀብት በመጽሐፍ ቅዱስ ላይ ክቡራን ተመልካቾቻችን የበረዶ ሀብት በሀብት ደረጃ በረዶ ምን ያህል ሀብት እንዳለው በዝርዝር እንግዲህ የዳሰስኩበት መጽሐፌ ነው ክቡራን ተመልካቾቻችን ይህም መጽሐፍ እንግዲህ ሁላችሁ ሊኖራችሁ ይገባል በኢትዮጵያ በሁሉም የመጽሐፍት መደብሮች ውስጥ ይገኛል በተለይ አዲስ አበባ የተለያዩ ቤተ ብርሃን ቤተ ወደ ቅድስት ማርያም አካባቢ አምስት ኪሎ ብትሄዱ መጽሐፉን ታገኙታላችሁ ጃፋር መጽሐፍት ቤት ታገኙታላችሁ ብርሃን መጽሐፍ አከፋፋይ ነው ስልኩን በአስተያየት መስጫው ላይ ሆን አስቀምጥላችኋለሁ ክፍለ ሀገር ያላችሁ መጽሐፉ አልደረሰንም እያላችሁ ነው እንዴት ሊያደርሳችሁ እንደሚችል ከሱ ጋር ተደዋዋሉ ይልክላችኋል ብያስባለሁ ሌላው በአርማዶ ላላችሁት በቅርቡ ቢያንስ አንድ ሳምንት በኋላ ኦር በጣም ከፍከፍ ሁለት ሳምንት በኋላ አማዞን ላይ ኦር እለቀዋለሁ ሊንኩን እንግዲህ ልክ እንደወጣ አስቀምጥላቸዋለው እናንተ በዛ ቤታችሁ ድረስ ሊመጣላችሁ ይችላል ብያስባለ ወይም ቡክ ዴሊቨሪ ከዚህ የሚልኩ ካሉ በእነሱ በኩል አስልኩ ነገር ግን በአማዞን ላይ ከሁለት ሳምንት በኋላ ማዛሮት መጽሐፍ ይወጣል ክቡራን ተመልካቾቻችን በጣም ደስ ብሎኛል ሀያ አራተኛ ስራዬ ነው በጣም በጣም ለዚህም እግዚአብሔርን አመሰግነዋለሁ ሀይልን የሚሰጥ ጉልበትን የሚሰጥ ጥበብን የሚሰጥ ጊዜን የሚባረክ ማንም ሳይሆን ሰው ሰውኛውን ሳይሆን ባለቤቱ እግዚአብሔር ነው ልቡን ያሰበውን ኩላሊት ያጤሰውን ናላም ያመላልሰውን ሁሉ መርምሮ የሚያውቅ አምላክ ረድቶኛል በጣም በእጅጉ በዚህም አምላኬን አመሰግናለሁ የገና ስጦታ ነው አሁን እንግዲህ መጠጥ እየገዛን የምንሰጥበት ጊዜ አብቅቷል ሁላችሁም አሁን የእውቀት መጠጥ አይምሯችን በእውቀት መረስረስ አለበት አይምሯችን መጠጣት አለበት ለዚህም ደግሞ ይሄ መጽሐፍ ማዛሮት ወሳኝ ነው አንድሮሜዳና ንቡ መንፈሳዊ መጽሐፍት አሉ ሳይንስ መጽሐፎች አሉ ደግሞ በፈጣሪ የተጻፈ በከዋክብት ላይ በፈጣሪ የተጻፈ ማይጠፋ ያው መስጢር ይላል በዚህ አጋጣሚ ይሄንን ስዕል አስጠጋላችሁ ልሞክር በጣም ይገርማል እንግዲህ ቀደምት ኢትዮጵያውያን ቴሌስኮፕ አድርገው እንዴት ሰማዩን ይመረምሩ እንደነበረ ማየት ትችላላችሁ ኩራን ተመልካቾቻችን እዚህ ላይ አንድ አባት ታ ያላችሁ ወር ንጉስ ይታይ ይመስለኛል ተመልካቾቻችን ታውረስን ሲያዩ እና ኤሪስን ሲያዩ ይታያሉ በጣም ይገርማል ሹቲንግ ስታር ይታያል በአጠቃላይ ፈለክ ምርምር ቴሌስኮፕ በጥንት ጊዜ ነበር አዎ ነበረ አንድሮሜዳ ቁጥሩ ለታነብ ኩራን ተመልካቾቻችን ስለዚህ ማዛሮት ራሱ እግዚአብሔር የሰየመው ነው ከዚህ በኋላ ብዙ ስሞች ማዛሮት ማዛሮት የሚሉ ለልጆቻችሁም እንደምታወጡ እምነት አሁን አንድሮሜዳ ካሲዮፒያ የሚሉ ስሞች በስተዋል በዚህም እጅግ ደስ ይለኛል ክብሯን ተመልካቾቻችን በዝርዝር ግን ምስሎችን እያቀናበርኩላችሁ እያንዳንዱን በምሳሌ ለማሳየት ሞክራለሁ በተለይ ግን መጽሐፍ ቅዱሳዊውን ስነፈለክ ማጥናት ለምትፈልጉ ኦር መንፈሳዊውን ስነፈለክ መረዳት ለምትፈልጉ እያንዳንዱ ኮከብ ያለው ፍችውን ከነሙሉ ሙሉ መንፈሳዊ ምስጢሩ ጋር የያዘ መጽሐፍ ስለሆነ ሁልጊዜ ሙሉ ለመሆን አንብቡ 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 ላቸዋለሁ ሁሌ መልእክቴ ነው ያልሞላን ስራ በጣም ይምቦጫ አቦጫል። ይሄ በጣም አስከፊው ነገር ነው የሞላ ነው ዝም የሚለውና ብዙ ጊዜ ሰዎች ከውቀት ማነስ የተነሳ ይንቦጫ ቦጫሉ ሙሉ መሆን አለባችሁ ሰዎች በጥላቻ በነገር በሀሜት ውስጥ ሊውሉ ይችላሉ እናንተ ግን ከፍታ በፍቅር በደግነት በበጎነት በምርምር እግዚአብሔርን በመፍራት ባለንበት ሃይማኖት የምናመልከውን አምላክ በመፍራት እንድንጸና በዚህ አጋጣሚ መልእክቴ ነው ብዙዎች ተመልካቾቻችን ከኋላ ያለውን ስዕል ወደውታል እንግዲህ በጣም አመሰግናለው ክሮም አይደለም በጣም ተመልከቱት ይሄ ይታያቸዋል ተራራ ይመስላል ኤግዞ ልልዩ አለም ይመስላል ይሄ ደግሞ ጸዋት ይመስላል ሶላር ሲስተም ይመስላል እዚህ ጋር ለየት ከበላይ ደግሞ አሉና እነዚህ እነዚህ ለድርሰት ስራ ደስ ይላሉ ለምሳሌ ቁጭ ለ ስጽፍ ምናምን በቃ የሚመጣ እንትን አለና ሁሌ ደግሞ ይሄ ደግሞ በአይን የሚታይ በመሆኑ እንድታነቡት መልክቴን በማስተላለፍ ከልቤ ይወዳቸዋለሁ በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ዘመን ልደት ላይ እንገኛለን በሌላ ጊዜ እስከምንገናኝ ክቡራን ተመልካቾቻችን እኔ እዚሁ ላይ ሰናበታቸኋለሁ ቸርቆዩ ቸራምሹ ቸርደሩ ከልቤ ከልቤ ግን እንደምወዳችሁ ሙሉ እምነት አለኝ የመሸጫ ዋጋው ጠይቃችሁኛል ሁለት መቶ ብር ብቻ ነው ሁለት ብር ብቻ ነው ቶሎ ሳያልቅ ብታነቡት መልካም ይመስለኛል ጊዜው በኋላ ባደረ ቁጥር ሂሳብ ይጨምራል ሂሳብ ይጨምራል ስለዚህ በጣም ምቅናሽ ነው እንድታነቡት ከማሰብ አንጻር ነው በተረፈ ግን ከልብ ይወዳቸዋለው ቸረኑ ቸረደሩ ቸራምሹ